ጤና ይስጥልኝ ቲማራን ቻይንኛን በአማርኛው እንኳን ደህና መጣችሁ። ዛሬም እንደተለመደው ቻይንኛን በአማርኛ በዚህኛው ክፍል እናያለን። ዛሬ ላይ በዚህኛው ክፍል የምናየው የተወሰኑ የቻይንኛ ቃላትን በአማርኛ አጠቃቀማቸውና ትርጉማቸውን የምናየው ይሆናል። እነዚህ ቃላት ዱይቡቺ፣ ቡሃይስ፣ ቺንወን እና የመሳሰሉት ናቸው። እነዚህ ሶስቱ ቃላት ዱይቡቺ፣ ቡሃይስ፣ ቺንወን ሶስቱም ቃላት በአማርኛ አንድ አይነት ትርጉም ነው ያላቸው፣ ያም ይቅርታ ማለት ነው። በቻይንኛ ግን አንዱ ሌላኛውን ሊተካ አይችልም። ዱይቡቺ በሚገባበት ቡሃይስ ብናስገባ ትክክል አይመጣም ማለት ነው። ወይንም ቺንወን በሚገባበት ቡሃይስ ብንል ትክክል አይመጣም ማለት ነው። ስለዚህ የነዚህን አጠቃቀማቸውን ከምሳሌ ጋር አስደግፈን የምናይ ይሆናል። ስለመጣችሁ አመሰግናለሁ። ምናልባት ለዚህኛው ኮሚኒቲ አዲስ ከሆናችሁ ከታች የሚገኘው ሰብስክራይብ በተኑን በመጫን ቤተሰብ ሁኑ። ሁሉ ጊዜ ቻይንኛን በአማርኛ አፕሎድ አደርጋለሁ። አፕሎድ ባረከው ጊዜ ደግሞ እናንተ ጋር እየደረሰ ያስተምራል፣ ያዝናናል። አመሰግናለሁ። አሁን ቀጥታ ለዛሬ ወደ አዘጋጀሁት ሌሰን እንሄዳለን። ዱይቡቺ ያው ፕሮናንሴሽኑ እንደዚህ ነው ማለት ነው። ዱይ አራተኛ ነው፣ ቡ አራተኛ ነው፣ ቺ ደግሞ ሶስተኛ ቶን ነው ማለት ነው። ዱይቡቺ ያው ከዚህ በፊት በነበሩ ሌሰኖች ላይ ነግራችኋለሁ። ቻይንኛ አራት ቶን እንዳለው ነግራችኋለሁ። የመጀመሪያ፣ ሁለተኛ እና ሶስተኛ እንዲሁም አራተኛ ቶን ነው። ሌሎች ደግሞ እንደዚህ ቶን የሌላቸው ካራክተሮች አሉ። እነዚህ በጣም ጥቂት ናቸው። ስለዚህ እነዚህን አራቱን ቶኖች ደግሞ ስናወራ ማስተር ማድረግ አለብን። አንዴ ቋንቋውን ማስተር ካደረግን በኋላ ቶኑን ባናስተውሰውም ችግር የለውም ማለት ነው። ዱይቡቺ ይቅርታ ነው። ቡሃይስ ይሄም እንዲሁ ይቅርታ ነው። ለምሳሌ አንድ ምሳሌ ብንሰራ ቺንወን ንጅዳው ይሃን ዘይና አሊማ፣ ቺንወን ንጅዳው ይሃን ዘይና አሊማ። ቺንወን ይቅርታ፣ ኒ አንተ፣ ጅዳ ማወቅ፣ ይሃን ባንክ፣ ዘይና አሊማ የት ነው ማለት ነው። ስለዚህ እባክዎን ባንክ ቤት ወዴት እንደሆነ ያውቃሉ ማለት ነው። ለዚህኛው ደግሞ ቺንወን ብሎ ስለጠየቁ ፖላይት ነው። ሞር አረፍተ ነገሩ ወይም አጠያየቁ ሞር ፖላይት ነው ወይም በአማርኛው የጨዋ አነጋገር ነው ማለት ነው። ስለዚህ መልሱም እንደዚሁ ፖላይት በሆነው በቻይንኛ ቃል ነው የሚመለሰው ማለት ነው። ስለዚህ ምንድነው ዱይቡቺ ወቡጅዳ፣ ሰውየው ማያቅ ከሆነ ዱይቡቺ ወቡጅዳ፣ ዱይቡቺ ወቡጅዳ ይቅርታ እኔ አላውቅም ማለት ነው። የሚያውቅ ከሆነም እንደዚሁ ለምሳሌ ወጀቢያን ነቢያን ብሎ ሊነግረን ይችላል። እዚህ ነው እዛ ነው ብሎ ሊነግረን ይችላል ማለት ነው። እንደዚሁ ዱይቡቺ ወቡጅዳ ብሎ ከእንትን ካለ አይ ምን ማለት ዱይቡቺ ካለ ይቅርታ እኔ አላውቅም ካለ ደግሞ ምን ብለን እንመልሳለን? ሜጓንሲ ምንም ማለት አይደለም ማለት ነው። ሜጓንሲ ምንም ማለት አይደለም ማለት ነው። እንዲሁም ቡሃይስ ማለትም ይቅርታ ማለት ነው። ግን አጠቃቀሙ ይለያያል ማለት ነው። ዱይቡቺ ሞር ፎርማል ነው። ስፖከን ቻይኒስ ላይ መጠቀም እንችላለን። እንደዚሁም ሪትን ፎርም ላይ እንደዚሁ መጠቀም እንችላለን ማለት ነው። ወይንም እንደዚሁ ለምሳሌ ዳብዳቤ እየጻፋችሁ ከሆነ ወይንም የሆነ ቲሲሲ ሊሆን ይችላልና ሌላኛው ፎርማል የሆነ ነገር እየጻፋችሁ ከሆነ ቡሃይስ የሚለውን ቃል አንጠቀምም ማለት ነው። ይሄ በጣም ማለት እንትን ነው ማለት ፎርማል ቃል አይደለም። ይሄኛው ሞር ስፖከን ቻይኒስ ነው ማለት ነው። ስታወሩ ከማንም ከአስተማሪያችሁ ጋር ከሱፐርቫይዘር ጋር ሊሆን ይችላል። እንደዚሁም ከስራ አለቃ ጋር ወይም ከስራ ባልደረባ ጋር ስታወሩ ቡሃይስ የሚለውን መጠቀም ክፋት የለውም። ነገር ግን ጽሁፍ ላይ ግን እንደዚሁ ዳብዳቤ እየጻፋችሁ በቻይንኛ ታይፕ የምታደርጉ ወይም የምትጽፉ ከሆነ ግን ቡሃይስ በጽሁፍ መልክ አንጠቀመውም ማለት ነው። ይሄ ነው ልዩነቱ። ለምሳሌ ቡሃይስ ወዳራይሲያ ያ ማለት ይቅርታ ረበሽኩህ ማለት ነው። ቡሃይስ ዳራወኔላ ያ ማለት ይቅርታ ረበሽኩህ ማለት ነው። ቡሃይስ ይቅርታ ዳራወኔላ ረበሽኩህ ማለት ነው። ለምሳሌ እንደዚህ ካላችሁ ደግሞ ሌላኛው ሰው እንደዚሁ ምክንያቱም ፖላይትሊ ስለጠይቃችሁ ምሽ ይላችኋል ማለት ችግር የለም ማለት ነው። አንዳንድ ሰዎች ሜጓንሲ ይላሉ፣ ሜሽም ይላሉ። ስለዚህ ሁለቱም አንድ አይነት ነው ማለት። አሁን የሜጓንሲና ሜሽ ሁለቱ ልዩነታቸው ሜሽ ወይም ሜሽ ሁለቱ ልዩነታቸው ሜጓንሲ ፎርማል ነው፣ ሜሽ ኢንፎርማል ነው ወይንም ስፖከን ቻይኒስ ነው። ሜሽ ስፖከን ቻይኒስ ነው። ታዝባችሁ ከሆነ ምናልባት ቻይና ሀገር ያላችሁ ወደ ሰሜናዊ ቻይና ሜሽ የሚለው ቃል እንዴት ነው የሚነበበው? ሜሽር
ግን በፎርማል ማንደሪን ወይንም በቻይንኛው ፑቶንኋ በሚባለው ወይም በማንደሪን በፎርማሉ ሌላ አካባቢ ወይንም ወደ ደቡባዊ ቻይና ወደዛ ብትሄዱ ሜሽ አርን ያስቀራሉ ማለት ነው ምክንያቱም አር የሚለው የንግግር ዘዬ ወደ ሰሜናዊ ቻይና አካባቢ ያለው የዳይሌክት ወይንም እንደዚሁ አክሰንት ነው ማለት ነው የነሱ አክሰንት ነው ስለዚህ ሜሽ ወይም ሜሽ ሁለቱም አንድ አይነት ነው ማለት ነው ሜሽ ኢንፎርማል ሲሆን ሜጓንሲ ደግሞ ፎርማል ነው ማለት ነው በጽሁፍም ስፖከን ቻይኒስ ላይም መጠቀም እንችላለን ማለት ነው እንዲሁም ሌላኛው ደግሞ በዚህ በተመሳሳይ በአማርኛው በአንድ ቃል ይቅርታ በሚለው ዩዋንሊያ ይቅርታ ማድረግ ነው ይሄ ዩዋንሊያ ይሄኛውን ቃል የምንጠቀመው ሞር በጣም ኢንቴንሲቭ ለሆነ ጥፋት ማለት ነው ኢንቴንሲቭ የሆነ በጣም ጠለቅ ያለ ጥፋትን ወይም በጣም የሚያስከፋ ጥፋትን አጥፍተን ከሆነ ይቅርታ የምንጠይቀው ቡሃ ይሰብለን አይደለም ዩዋንሊያን በሚለው ነው ለምሳሌ ኒ ዩዋንሊያን ወሃውማ ይቅርታ ታደርግልኛለህ ማለት ነው ወይም ይቅርታ ታደርግልኛለሽ ማለት ነው ቻይንኛ ስናወራ በነገራችን ላይ ጾታ አይገልጽም እንደ አማርኛ ሽ ወይም ህ የሚለውን ይሄኛውን እንትን አይገልጽም ማለት ጾታን አይገልጽም ስለዚህ ጾታን የሚገልጸው በአጻጻፉ ነው የምናቀው ማለት ነው በቻይንኛ በአጻጻፉ ነው የምናቀው ይሄንን ከዚህ በፊት አውርቻለሁ ስለዚህ ጾታ ሴት ይሁን ወንድ መሆኑን አይገልጽም ማለት ነው ዩዋንሊያን ወሃውማ ይቅርታ ታደርግልኛለህ ማለት ነው ይቅርታ ታደርግልኛ ወዩዋንሊያን ኒላ ያ ማለት ደግሞ ይቅርታ አድርግልሃለሁ ማለት ነው ወዩዋንሊያን ኒላ እና ለዛሬ ያዘጋጀሁት ይሄንን ይመስላል እስካሁን ስለተከታተላችሁ አመሰግናለሁ አይ ሆፕ እንደተማራችሁና የሆነ ነገር እንደቀሰማችሁ ተስፋ አደርጋለሁ በሚቀጥለው በሌላኛው እንደዚሁም በጠቃሚ የሆኑ ነገሮችን ወይም ለሰኖችን እንደዚሁ እያስኩ እየመጣሁ ከናንተ ጋር ሼር ማድረግ ይሆናል ስለመጣችሁ አመሰግናለሁ ቤተሰብ ካልሆናችሁ ከታች እዚህ ጋር የሚገኘው ሰብስክራይብ በተን በመጫን ቤተሰብ ሁኑ ሁሉ ጊዜ አፕሎድ ማድረገው ቻይንኛ በአማርኛ ቪዲዮዎች እናንተ ጋር በየጊዜ ይደርሳሉ በሚቀጥለው በሌላኛው ለሰን እስከማገኛችሁ ደህና ሁኑ ሳ